ሰላም ውድ ቤተሰቦቼ እንዴት ናችሁ? እንግዲህ የዛሬ ቪዲዮ አጠር መጠን ያለች ነች። እንደዚህ አይነት ተመሳሳይ ብዙ ኮሜንት ስላገኘው በዚህም እንዲሁም ደግሞ በኢንስታግራም ሰው ጠይቆኛል። ባለፈው በአማዞን ያዘዝከው እቃ እንዴት ሆነ ብሎ እሱን ጥያቄ ለመመለስ ነው። አጭር ቪዲዮ ነች። ወደ ቪዲዮአችን ከመግባታችን በፊት ግን ወደ ዛሬ ስፖንሰር እንግባ። እውቀት ወዳጅ ቤተሰቦቼ የዛሬ ፕሮግራም ስፖንሰር ስሙ አፕ ነው። ስሙ በርካታ ኦዲዮ ቡኮችን እንዲሁም ደግሞ ሀገር በቀል ፖድካስቶችን የሚያቀርብላችሁ አፕሊኬሽን ነው። አፕሊኬሽኑ አሁኑኑ ይሄ ቪዲዮ እንደጨረሳችሁ ኮሜንት ሴክሽን ውስጥ ባስቀመጥኩላችሁ ሊንክ ለአይፎንም እንዲሁም ደግሞ ለአንድሮይድ ዳውንሎድ ማድረግ ትችላላችሁ። ይህ አፕ ላይ ደግሞ የኔ ፖድካስት ራሱ ሳይበር ኢትዮጵያ አንድ የምታገኙበት ቦታ ነው። ስሙ አፕ እንግዲህ በርካታ ፊቸሮችንና ምርጥ ነገሮችን ይዞ የመጣ አፕሊኬሽን እንደመሆኑ እናንተ ፖድካስተር ከሆናችሁ አዲስ ገበያ ከፈለጋችሁ ስሙ አፕ ለእናንተ ነው። መጽሐፍ ደራሲዎች ማተሚያ ብር ካጣችሁ በኦዲዮ ቡክ ፎርማት ወጥቶ እናንተም የሽያጩ ተጠቃሚ እንድትሆኑ የእናንተን ኢንትረስት የጠበቀ አፕ እንደመሆኑ ለሁሉም ያመላከተ አፕሊኬሽን ነው። የዛሬ የኢትዮ ቴክ ዊዝ JayP የክብር ስፖንሰር ስሙ አፕ። የዛሬ ስፖንሰራችን በጣም እናመሰግናለን። ስሙ ኦዲዮ ቡክስ አፕ ነው። ሄዳችሁ ዳውንሎድ አድርጉትን ቪዲዮ ከጨረሳችሁ በኋላ ባለፈው ጊዜ የምታስታውሱ ከሆነ ይሄንን እቃ አዝዤ ነበር። ይገርማችኋል ኦርደሩን ያዘዝኩት በዚህ ቀን ነው። ያው ቪዲዮም በሴም ዴይ ነው የለቀኩት 28 ሜይ 2022። ከዛ በኋላ ብዙም ሳይቆይ ኦልሞስት 3 ቀን በጁን 1 ደረሰ ማለት ነው። እንግዲህ ትራኪንግ አይዲው ይሄ የሺፕመንቱ ትራክ ስናደርገው ዲሊቨሪ ተደረገው ወደ myusa or myus actually myus.com። በጣም ስላናደዱኝ አጭሰውኛል። የምር እውነቱን ለመናገር አጭሰውኛል። እንታስተውሱ ከሆነ ሳርሶታ ፍሎሪዳ USA ነበር። ዲሊቨር ተደርጓል ዌንዝዴይ ወደ ኦልሞስት 4 ሰዓት ጠዋት ላይ ደርሷል እነሱ ጋር እና ደግሞ ቤል የምትባል ሴት ነች የተቀበለችው። ከዛ በኋላ ደግሞ ወደ ኢሜይሌ ስገባ ይሄንን አየው myus ኢሜይል ላኩልኝ እና great news your package is in the suite from Amazon አለ። ሎጊን አደረኩና ቼክ ሳረገው ፕሮሰሲንግ ይላል። ወደ እኔ ለመላክ ፕሮሰስ እያደረጉ ነበር ማለት ነው። የዛን ሰዓት ላይ እየጠበቅኳቸው ነበር። ከዛ በኋላ thank you for submitting your request ምናምን ብሎ ይሄንን ላኩልኝ። ፕሮሰስ እየተደረገ እዚህ ጋር ኢንፎርሜሽኑ እየሰጡኝ ያሉት ኢንፎርሜሽን ይሄ ነው። እንግዲህ ከነ ክብደቱ የመጣው ከአማዞን መሆኑን እየነገሩ ነው። preferred shipment method least expensive option የመረጥኩት ነው ዛ አካውንቴ ላይ። ከዛ በኋላ ሎጊን ለማድረግ ሞከርኩና እምቢ አለኝ። ከነጭራሹ አካውንቴ ውስጥ አልገባም ማለት what's going on ብዬ ሜቢ ፓስወርዴን ተሳስቼ ነው። የምታስተውሱ ከሆነ ባለፈው ቪዲዮ ላይ ሎጊን ማድረግ ስሞክር ፓስወርዴን ረስቼው ስለነበረ ለዛ ሊሆን ይችላል በሚል ፓስወርድ ሪሴት ስሞክር you don't have an account with us ይላል። ምንድነው ይሄ ነገር ብዬ ሰፖርታቸው ላይ ኢሜይል ላኩላቸው። ኦልሞስት 3 ቀን 4 ቀን ቆይተው ምንም መልስ የለም። ሲሰለቸኝ ወደ ዌብሳይታቸው ላይ they have live chat option አላቸው። live chat optionአቸው ላይ ገባውና ምን አይነት ካምፓኒ እንደሆነ አላውቅም ግን 1 ሰዓት ከምናምን አስጠብቀውኝ they didn't give me any kind of response። ከዛ በኋላ አካውንት የለህመኛ ጋር ለምን ስለው ክሎዝ ተደርጓል አለ። የነበረው one of their assistants, his name was Roderick. I said why don't I have an account? እሱ ከዛ በኋላ ምን ይለኛል በሴኩሪቲ ምክንያት ተዘግቷል አለኝ። alright what's the next step ብየው ፓኬጅ እንዴት ነው ስለው እኔ ልነግርህ አልችልም ማቀው ነገር የለም በኢሜይል ኮንታክት ያደርጉሃል ከ24 ሰዓት በኋላ አለኝ። ያው ስክሪኑ ላይ ያስቀመጥኩላችሁ ነው ላይቭ ቻቱ ላይ የነበረው ነገር። ስለምታቆኝ ደግሞ ያው አንዳንድ ጊዜ ቶግ ይልብኛል አናደደኝና ከቻቱ ወጣው ዝም አሉ። ፓኬጄ እንዴት ነው ምንድነው ሴኩሪቲ ላይ ያላሟላሁት ብዬ ስጠይቃቸው አሁንም መልስ አልሰጡኝም። እቃው ወደዚህ እንደማይልኩት ነው ፓኬጅ የት ነው ሄደው የሚለው ነገር ኢቬንቹዋሊ
ምን ይሉኛል due to some information አያችሁ እዚህ ጋር due to some information provided my US account has been closed and we cannot extend our services to you. Packages remaining in your account will be returned to senders as long as they provide us with a prepaid return label. So prepaid return label is something that Amazon provide የሚያደርገው እሱን ደግሞ ዳውንሎድ አድርጌ ላኩላቸው እሱን ካደረኩ በኋላ ደግሞ ምን ይሰጡኛል ይሄንን ኢንፎርሜሽን ሰጡኝ Hello Jason, thank you for contacting us. A return request has been submitted for the package 1ZX whatever. Once again, you will see the movement per the tracking on the label and we are experiencing a short delay with the return request at this time. Should you have any questions, feel free to contact us. So, እስካሁን ድረስ ምንም አይነት እንቅስቃሴ የለውም like tracking label ላይ ያለውን ከትቼ UPS ላይ ይሄንኛውን እንደከተትኩት አሁን ምንም አይነት እንቅስቃሴ የለውም so I don't know where it is መልስ አይመልሱም and ብቻ my US is a really bad company and I'm pretty sure that they scam Africans because የሌላ ሀገር ሰው ከሆነ መስሚያቸው ጥጥ ስለሆነ there's nothing that they can do በሚል they probably messing around with Africans so yeah don't use myus.com they are an awful የሆነ ካምፓኒ ናቸው so update ይሄንን ይመስላል እቃው ከተመለሰ በኋላ እንደገና በሌላ ሰርቪስ ኦርደር አድርጌው የሚሰራ ነገር እስክናገኝ ድረስ በኔበር እንጫወታለን እናንተ እንዳትከስሩ እኔ ልክሰርላችሁ አይደለ and ከመውጣታችን በፊት I just want to say thank you Patreon ድሮ ሴትአፕ ያደረኩትና for the first time ዮሐንስ ያለው has become a $5 a month Patreon ዮሐንስ ያለው በጣም ነው ማመሰግነው ሌሎቻችሁም Patreon ላይ ኮንትሪቢዩት ማድረግ የምትፈልጉ ሆነ ለኢትዮቴክ you can go ahead and do so ሊንኩ የዚህ ቪዲዮ እና የሁሉም ቪዲዮ ዲስክሪፕሽን ላይ አለ እና ሌላ አፕዴት ወይንም ሌላ ቪዲዮ ላይ እስከመጣ ድረስ እንደተለመደው ሰላም አይለያችሁ